በአዲስ አበባ ከተማ አንዲት የቤት ሰራተኛ ሁለት ሕፃናትን በአሰቃቂ ሁኔታ ከገደለች በኋላ በቁጥጥር ስር ማዋሏን ፖሊስ አስታወቀ። በሕፃናቱ ላይ የተፈጸመው ይህ የግድያ ወንጀል ያጋጠመው በለሚኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት መንደር መሆኑን ፖሊስ ለቢቢሲ ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት የግድያ ወንጀል ድርጊት የተፈጸመባቸው ሁለቱ ሕፃናት የሁለትና የሶስት ዓመት ዕድሜ ያላቸው ወንድና ሴት ወንድምና እህት ናቸው። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገሩት እጅግ በጣም አሳዛኝና ዘግናኝ በተባለው በዚህ ወንጀል የተጠረጠረችው የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጿል። በሁለት ሕፃናት ላይ ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ለቢቢሲ ተናግረዋል። ኮማንደር ማርቆስ የወንጀል ድርጊቱ የተፈጸመው ነሐሴ 26 2014 ዓ.ም ከረፋዱ ከ3 ተኩል እስከ 4 ሰዓት መሆኑን ገልጸው ተጠርጣሪዋ ሕፃናቱን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏ የሚያመላክቱ መላምቶች አሉ ብለዋል። የህዝብ ግንኙነት ዳይሬክተሩ ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች እየተካሄዱ ነው ብለዋል። በተጨማሪም ፖሊስ እያሰባሰበ ያለው መረጃ እንደሚጠቁመው ተጠርጣሪዋ አሰሪዋ ከሆኑት ከሕፃናት ወላጆች ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀር አመላክቷል። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኛነት ግድያው ለተፈጸመበት ቤተሰብ ስታገለግል መቆየቷን ኮማንደር ማርቆስ አመልክተው የቤት ሰራተኛዋ ወንጀሉን የፈጸመችው ወላጆች የሌሉበትን ሰዓት ጠብቃ ነው ሲሉም አመልክተዋል። ምንም በማያውቁ ጉዳይ በሕፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸው የቤት ሰራተኞችን ማንነት ጠንቅቀው ማወቅ ይገባቸዋል ሲሉ መክረዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙ ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉ መልእክታቸውን አስተላልፈዋል። በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡ ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆን ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎች በእጅጉ መረበሻቸውን ቢቢሲ ያጠናቀረው ዘገባ አመልክቷል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ መሆኑንም ከአዲስ አበባ ፖሊስ ኮሚሽን የተገኘው መረጃ ያመለክታል።